አሰራር ልዩ ልዩ ነው ሁሉም በሁሉም ያድርገው መንፈስ ግን አንድ ነው ኤል አፕል የሚበላ ከየትኛውም ጭንገፋ ነፃ ይሆናል አለኝ ኢየሱስ የተባረከ ይሁን ዛሬ ብዙዎች ይወልዳሉ ለአንደመት ያህል ልጅ ፈልግ ነበር ግን አልሆነልኝም ከዛ በህክምና ሂጄ እንትን ስል የማህፀን እጢ ያለብሽ ተባልኩኝ በፍሬም የሚጸለይ ቀን ነበረ በጣም ትግል ላይ ነበረ ልክ 3 ወር ሲሞላ ደም መፍሰስ ጀመረ ምንም ሳልሆን እንዲሁ ከመሬት ተነስቶ እና ይሄ ደም ሲፈስ ሲፈስ መጨረሻ ላይ ይሄን ማክል ነገር እንዲህ ተቆርጦ ወጣ እስከ 6 ወር ድረስ ይከታተለኝ አክቺልም እኔም ሲሟገት እሱም ሲሟገተኝ ደም በየ 6 ወር እየመጣ ያስፈራራኛል እና ይህ ያንተ አዋጅ ነው ጣላቴ አልሰማም አልቀበልም አልኩት ስሜት አበዛው ይባላል የመጣሁት ከስልጤ ዞን ሳንኩራ ወረዳ ነው እና እኔ መሰከረው አምና ሰኔ ግንቦት 30 እና እስከ ሰኔ 2 የሚል ለመካኖች ጸልያለሁ የሚል አዋጅ ነበር ቴሌቪዥን ከታተል ነበርና መጣሁኝ ሰኔ 2 በግንቦት 29 አልተመቸኝም ነበር ሰኔ 2 መጣሁኝ ከዛ መጥቼ ተጸለየ ጸሎት በእምነት ነበር የመጣሁት እግዚአብሔር ያደርግልኛል ብዬ ለአንደመት ያህል ልጅ ፈልግ ነበር ግን አልሆነልኝም ከዛ በህክምና ሂጄ እንትን ስል የማህፀን እጢ ያለብሽ ተባልኩኝ ከዛ ያን ከተነገረኝ በኋላ ነው እኔ ላይሰራም ይሄ ብዬ መጣሁኝ እዚህ ስፍራ ላይ ይሄ አዋጅ ሲታወጅ ከዛ መጥቼ ጸሎቱም ተጸለየ አለቀ በፍሬም የሚጸለይ ቀን ነበር ውድ የአኖይንቲንግ ቲቪ ቻናል ተመልካቾች በመላው ዓለም ሆናችሁ ልጆችን ያላገኛችሁ እግዚአብሔር አምላክ ድንገት ተናግሮኝ ነው ሁሉ ጊዜ አይደለም ድንገት አሰራር ልዩ ልዩ ነው ሁሉም በሁሉም ያድርገው መንፈስ ግን አንድ ነው ኤል አፕል የሚበላ ከየትኛውም ጭንገፋ ነፃ ይሆናል አለኝ ኢየሱስ የተባረከ ይሁን ዛሬ ብዙዎች ይወልዳሉ ከዛ ፍሬ ሲታደል ሲሰጥ በጣም ግፊያም ነበረው ላይ ዛንቀን ከዛ በቃ እግዚአብሔር ወይ ዛሬማ አንድ ላይም በቃ ሳታደርግልኝ አታልፈኝም ብዬ በጣም ውስጥ በውስጤን እየቃጠትኩ ነበር ከዛ እንደውም አስተውሳለሁኝ በቀኑ ሰው በጣም ከመጨናነቁ የተነሳ ወለውና በስተመጨረሻ ላይ ወደ ቢሮ 17 ፍሬ ነው አፕል የቀረው ተብሎ ወደ ቢሮ ይዘው ሄዱ የእግዚአብሔር ሴትና እግዚአብሔር ሰው ከዛ ዛሬማ አለቅም ልክ ያዕቆብ ካልባረከኝ አለቅም እንዳለው እኔም ደግሞ ይሄንን በረከቴን ሳላገኝ አልሄድም ብዬ አለቅም ብዬ ተከተልኩኝ ከዛ ያንን ተሰለፉ ሲባል አሁንም ሰው ሲያስቸግር በቃውራ አዳራሽ ግቡና አለች የእግዚአብሔር ሴት ገባን ከዛ ተለዩ እስኪ አንቺ ስንት አመት እያለች ሁሉንም ስጠይቅ በኦርደር አደረገች ከዛ በዛ ያለ አመት የቆዩትን አንድ አፕል አደረሰች እኔ በዛን ሰዓት አንድ አመት ነበር ሳላገኝ የቀረውት ለኛ አንድ አመት ምናምን ከዛ በታች የሆኑትን ግማሽ አፕል ነው ከሚገርማሹ ነገር የተካፈለው ከዛ ያንን ግማሽ አፕል እዚህ ጋር በልቼ ሄድኩኝ እግዚአብሔር ድንቅ ነገር ሰራልኝ ይኸው ወንድን ልጅ እግዚአብሔር ሰጠኝ ስሙ ይባረክ ለጌታ ለኢየሱስ ክርስቶስ ክብር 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 አሜን አሜን
የእግዚአብሔር ሰው በአፕል ሲጸልይ ጥያቄ ሊሆን ይችላል። ከዛ ልጅ አቅፋ ስትመጣ ግን ጥያቄው መልስ ያገኛል ማለት ነው። ሲለ ጌታ ከፍ ያለ ልልታ ጭብጨባ። እግዚአብሔር ተናግሎኝ የማጸን ፍሬ ያፈራሉ። ስለዚህ ይሄንን አፕል ለመካኖች አለኝ ጸልዬ አዘጋጀው በላች። በነገራችን ላይ ፋይበር ያለባቸው እህቶች ታቃላችሁ፣ የማጸን እጥ ያለባቸው እህቶች ማርገዝ አይችሉም። እነቱ ሸት አው ብሎክ ስለሚያረጋው ዘር መያዛት ይችላል። በቃ ይሄ ተቀዶ መውጣት አለበት ነው ዶክተር የሚለው። ያው ለጌታ ለኢየሱስ ክርስቶስ ክብር ስጡ። የማይቻለውን የሚያስችል የናዝሬቱ ጌታ ኢየሱስ ክርስቶስ በዚህ አለ። እስቲ እግዚአብሔር በዚህ አለ በሉ። እግዚአብሔር በዚህ አለ። ድገሙና ተናገሩ። እግዚአብሔር በዚህ አለ። ድገሙና ተናገሩ። እግዚአብሔር በዚህ አለ። በኢየሱስ ክርስቶስ ስም እግዚአብሔር በዚህ ስላለ አፕሉን ይዛ ሄደች። ይሄው እዚህ ነው በላነ። እዚህ ነው በላነ። እዚሁ ነው የበላችሁ? አዎ እዚሁ ነው የበላችሁ። አፕሉን እዚሁ በላች። ይኸው ምናልባት እስቲ አንዳንድ ሰው ጨርቅ ሊመስል ይችላልና አዙሪው ልጅ እንደሆነ። ሃሌሉያ! አያችሁ? እስቲ ኢየሱስ ክርስቶስ ኤልሻዳይ ነው በሉ። ሁሉን ቻይ ነው በሉ እስቲ። አሜን። ዛሬ አይቻልም የተባለ አሁን በዶክተር የተዘጋ ያለቀለት ነገር ሆይ በህይወታችሁ እንደማይሆን የገባችሁ የተነገራችሁ ሰዎች ዛሬ የምስራች እነግራችኋለሁ፣ ትንቢት እናገራለሁ። በኢየሱስ ክርስቶስ ስም የልባችሁን መሻት ዛሬ ትቀበላላችሁ። አሜን። አሜን የሚል ሰው ጮክ ብሎ አሜን ይበል። አሜን። ወንድ ልጅ ይዛ መጣች። ጌታ ስሙ የተባረከ ይሁን። አሜን። ክብር ለኢየሱስ ይሁን። አሜን። ደግሞ ለምስክርነት የመጣችሁ ከሩቅ ቦታ ምክንያቱም የእግዚአብሔር ሰው በዚህ ልጅ መጸነስ ጠላት በጣም ነበር የተዋጋኝ። ከሶስት ወር ጀምሮ በጣም ትግል ላይ ነበረ። ልክ ሶስት ወር ሲሞላ ደም መፍሰስ ጀመረ፣ ምንም ሳልሆን እንዲሁ ከመሬት ተነስቶ። ከዛ አኖይንቲንግ ነበረኝ። በዚህ አጋጣሚ እኔ እሰራለሁ 400 ብር ዘር አለሁኝ እና የወሰድኩት ዘይት ነበረ። እመጣለሁም ጌታ በረዳኝ ጊዜ ሁላ ማለት ነው። ከዛ ከዚህ የወሰድኩት ዘይት ነበረ። ልክ ደም ሲፈስ በገባውና ተቀባውኝ ሆዴ ላይ። አይሰራም በኔ ላይ በጌታ በኢየሱስ ስም። ይህ የሚፈሰው ጠላት ሆይ አንተ ያስቀመጥከው እጢ እንጂ ልጅ አይደለም አልኩኝ። በቃ ከዛ ኮርስ ትክክል። ዋው! እና ይህ ደም ሲፈስ መጨረሻ ላይ ይህን የማክል ነገር እንዲህ ተቆርጦ ወጣ። ስጋ የሚያህል ነው በቃ። እና ዴሊቨራንስ ነው እየነገርኩት ነው። አሁንም ይሄ ነገር ተቆርጦ ሲወጣ አንተስ አለ ብለህ ያልከው እጢ እንጂ የኔ ልጅ አይደለም አልኩኝ በቃ። ከዛ በነጋታው ሆስፒታል ሄጄ ሲመረመር አለ ጽንሱ ምንም አልሆንም ተባለ። እና ያ ጽንስ እንዲያው ቀጠለ እስከ 6 ወር ድረስ ሲከታተለኝ አክችልም። እኔም ስሟገት እሱም ሲሟገተኝ ደም በየስድስት ወር እየመጣ ያስፈራራኛል። እኔም አክችልም ስለው እና ተወለደ። በዛ በትኝ ወሮነሽ ወለድ። ታዲያ ለጌታ ከፍ ያለ ክብርና ልጣስ። ኢየሱስ ይባረክ። አሜን አሜን አሜን። ጌታ ኢየሱስ ክርስቶስ የተናገረውን ነገር ካመናችሁ ፋይበር ቢሆን ወይ ከናካቴው የት እንደገባ ሳይታወቅ ይጠፋል ወይ ደግሞ ተቆርጦ ይወጣል። አሜን። እቴ ቁርጥረጥ ብሎ ነው የወጣው። ለዚህ ነው እግዚአብሔር አምላክ ስሙ ይባረክ በተአምራት ልጅ ታቀፈችው። አሜን። እስቲ እንደገና ለጌታ አጨብጭቡ። ይገርም ነው። እግዚአብሔር አምላክ ትልቅ አምላክ ነው። አሜን። ሃሌሉያ። አሜን። የጌታ ስም ይባረክ። እና ከዛ ይሄ የሆነ እስከ 6 ወር ደም ምልክት ያሳየኝ አትችልም ምን የሚያልኩት ከ6 ወር በኋላ አቆመ። በቃ ደሙ እየመጣ ምልክት የሚያሳየ አቆመ። ከዛ መቶ 8 ወር ሲሆነኝ ደግሞ ለክትትል ሲሄድ ያው እናቶቹ ናቸው ታውቃለች። ለክትትል ሲሄድ ምን አለኝ ልጅሽ አቀማመጡ ትክክል አይደለምና ስትወልጂ ለማንኛውም መጥካያዘሽ ወዲያው ነይ ምናልባት በኦፕሬሽን ሊሆን ይችላል የምትወልጂው አለኝ። እኔ አልወልድም በኦፕሬሽን አልኩት። አይነካኝም ቢላዋ እኔን አልኩኝ።
እና ይህ ያንተ አዋጅ ነው ጣላቴ አልሰማም አልቀበልም አልኩት ከዛ በልክ 9 ወር ሲሞላኝ ሰየድ ደግሞ ተሰካክሏል አሉኝ እንደገና አሁን በስታይ በ ዋው የእግዚአብሔር ልጅ ኢየሱስ ይባረክ አሁን እና በአልትራሳውንድ አሁን ሲታይ ተሰካክሏል እንዴት ሆኖ ነው ብለው አሉኝ ገረማቸው እነሱ ራሳቸው ከዛ ልክ መውለጃዬ ጊዜ ደረሰ ሎልድ ስል ተዋጋኝ ጣላት ያው ወጣው አዋጅ ነበር በርግጥ ተሰብሯል ያው እሱ መዋጋት ልማዱ ነው እኛ ማሸነፍ ደግሞ ልማዳችን ነው እና ሄርኩኝ ሆስፒታል ሽርቷሽ ፈሶ ቀድሚያ ነበር የፈሳሽ እንትን ያለኝ እና ስገባ ፈሳሽ አልቀዋል ልጁ መታፈን ነው ስለዚህ ሪፈር አሉኝ ችግር የለውም ሄዳለሁ አልኩኝ ሄድኩኝ መጣን ሆስፒታል ከዛ ሪፈር ተብዬ ተሰጠኝ መተኪያ እየተሰጠኝ ቆየው ከዛ ጣላት በኦፕሬሽን እንደወል በጣም ሲታገለኝ ነበር እና እኔ ደግሞ አይሆንም ይያልኩ እሱ ሲታገለኝ በስተመጨረሻ በመት ወለድኩኝ ልጄ ዋው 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 ክብር ለእግዚአብሔር ይሁን ለልታ ጭብጨባ ከዚህ በላይ ለጌታ ጭብጨባ አምጡ ኢየሱስ ክርስቶስ ጌታ ነው ዋው እና አሁን ደግሞ ያ ተስፋ አልቆረጠ ጣላት ምን አለ ልጄ ላይ ደግሞ እግሩ ላይ መጣ በጣም ነበር ሲዋጋኝ ነበር እኔም ስፎካከረ እኔም ስቃወመው እሱም ሲዋጋኝ እና እግሩን ተወልዶ ፈሳሽ ጠጥቷል ተብሎ ማሞቂያ ላይ አስገቡት ማሞቂያ ላይ ያው ታቃላችሁ ጡት መስጠት የለም እኔ የለም አኪሞች ናቸው የሚከታተሉት እና እንደዛ ያሉ እግሩን አልተንቀሳቀሰ እንደ ልጅ እንዲ አወራጭም እግሩን ከዛ ይሄ ነገር እንዴት ነው እኛ ስንነካው በጣም ያለቅሳል ይሄ ነገር እንዴት ነው ብዬ ለሐኪሞቹ እንትን ስል ከዛ ዊ ይሄ ነገር እኮ ይከሰታል ምናምን አሉኝና በህክምና በኋላ ተስተካከለ ሲስተካከል አንደኛው ለቀቀ አንዱ ላይ ደግሞ ተጽኖ አደረገ አሁንም አትችልም ሆስፒታል ለሆስፒታል እኔ አታንከራተተኝም ልጄንም የመዳኒት ኮረጆ አታደርጎም አይሰራበትም ብዬ አው ቆይ የቀረ ነገር ስላለ ነው ሄጄ መመስከር አለብኝ መስክሬ ደግሞ ዛራ ግፌ መጣለሁኝ ብዬ መጥቻለሁኝ ዛሬ ሃሌሉያ ለጌታ ለኢየሱስ ክርስቶስ ክብር ይሁን እግዚአብሔር ይባረክ ጸልይልሻለሁ ጌታ መልካም ያረጋል እናንተ ግን እጆቻችሁን ዘርጉ እስቲ እግዚአብሔር ሆይ በሉ ተአምራቶች በሉ እውነት ናቸው አሜን ስለሰራው ተአምራት አመሰግናለሁ አሜን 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 በኢየሱስ አሜን ክብር ለጌታ ለኢየሱስ ይሁን እግዚአብሔር ይባርክሽ እናንተም እልልታችሁን ለጌታ አሰሙ ሃሌሉያ እዚህ ውስጥ ስንት የማህፀን ፍሬ ፈልጋችሁ የዘገየባችሁ መወለድማ ትችሉ ስንት ሰው አለ እዚህ ውስጥ ጌታ ይባረክ በኢየሱስ ክርስቶስም ትንቢት እናገራለሁ ሂዱና ሰላም በሏት የራሳችሁን የሚቀጥለው አመት ትመሰክራላችሁ አሜን እናንተ እጃሳያችሁ እንኳን ደስ አለሽ በሏት ያንቺ ይቀጥላል ከዛ በኋላ አሜን ይቀጥላል እናንተ የትንቢት ነው አላጨበጨባችሁም እናንተ ደግሞ እንኳን ደስ አለሽ ጌታ ይባረክ የናንተ ይቀጥላል አሜን እልልታ ለጌታ አሹ አምናችሁ ከሆነ ሆኗል የሚቀጥለው አመት የኔ ተራ ነው ይላችሁ ይዳችሁ ተቀመጡ ክብር ለኢየሱስ ይሁን እግዚአብሔር ይባርክሽ ያጨበጨባችሁ ሸኛው አትታችሁ በየጊዜው የምንለቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ ነው